ሰላም ጤና ይስጥልን ውድ ቻናሌ ተከታታዮች እንደምትከርማችኋል። በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳን በሰላም ወደ ቻናሌ መጣችሁ፣ ነባርም ከሆናችሁ እንደዚሁ እንኳን መጣችሁ እላለሁ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። የዛሬ ቪዲዮ የሚሆነው እንግዲህ አዋዜ ጥብስ ነው ማለት ነው። እንዴት አድርጌ በቤቴ የአዋዜ ጥብስ እንደማዘጋጅ በቀላሉ በፈጣን ቶሎ የሚደርስ የአዋዜ ጥብስ አሳያችኋለሁ ማለት ነው። ለልጆችም ይሆናል፣ ለአዋቂም እንደገና ደግሞ ለወንድ ላጤም ይሆናል ማለት ነው። በጣም ፈጣን ነው፣ ምንም ሙያ አይጠይቅም። በቀላል መንገድ እንዴት አዘጋጅተን መመገብ እንደምንችል የሚያሳይ ነው። አይሆፕ ትወዱታላችሁ ብዬ ተስፋ አድርጋለሁ። ሙሉ ቪዲዮውን እንከታተል። መልካም ቆይታ። እሺ ተመልካቾቼ ይሄው እንደምታዩት የሚያስፈልገኝን ነገር በሙሉ አቅርቤ ያለውኝ ያው ግር እንዳይላችሁ ማለት ነው። ላሳያችሁ በሚለው ነው በደንብ የበሬ ስጋን የምጠቀመው ዛሬ ማለት ነው። ሁሉንም አልጠቀምም፣ ግማሹን ነው። እዚህ ጋር ደግሞ የሰራሁት በርበሬ ያለ፣ ሽንኩርት ቀዩና ነጩን፣ 2 ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ ዝንጅብል፣ ብላክ ፔፐር እና ኮሮሪማ፣ ዘይት። እዚህ ጋር ደግሞ ቆንጆ ይሄንን የመሰለ ምንም አይነት ከለር ሳይገባበት ያዘጋጀው ቅቤ አለ። ሊንኩን አስቀምጥላችኋለሁ፣ ገብታችሁ እዩት፣ ትወዱታላችሁ። ከዛ እዚህ ጋር ያው ፍሬሽ ሮዝመሪ ስላላገኘውኝ ይሄንን ነው ዛሬ የምጠቀመው ማለት ነው። ወደ አዘገጃጀቱ እንግዲህ ቀንጨብ አድርጌ እንዴት አድርጌ እንደምከተፍ አሳያችኋለሁኝ። ተከታተሉኝ። ምንድነው የማደርገው? ግማሹን ሽንኩርት ነው የምጠቀመው። ከቀዩ ግማሽ ከነጩ ግማሽ ነው። ከዛ በኋላ ሽርሚሪ ከከተፍኩት በኋላ ድጋሚ ግማሽ እንትን እለዋለሁ ማለት ነው። በጣም እንዳይረዛዝምና እንትን እንዳይል ማለት ነው። ቲማቲሜን ደግሞ ያው አልጠውም፣ በትናንሹ አድርጌ ከትፈዋለሁኝ። እናንተ ደግሞ ልጣጩን የማትፈልጉ ከሆነ ማውጣት ይቻላል። ከዛ ስጋዬን ያው ጥርት ያለ ስጋን የገባሁት ነጭ የለውም እንዳያችሁት ማለት ነው። በትናንሹ ነው የምከትፈው እኔ፣ ምክንያቱም የበሬ ስጋ ስለሆነ ተለቅ አድርገን የምንቆርጠው ከሆነ ይነፋል። በራሱ ልክ እሳት ውስጥ ስንከተው ይነፋል እና ውስጥ ድረስ ቶሎ አይበስልልንም፣ ጊዜ ይወስድብናል። ስለዚህ በዚህ መልክ እኔ ከትፌዋለሁኝ ለልጆችም ለማብላት እንዲመቸኝ ብዬ ነው። በእርግጥ እናንተ ደግሞ ትላልቅ ከወደዳችሁ ችግር የለም፣ እንደዛ ማርጋችሁ ከትፋችሁ መመገብ ትችላላችሁ፣ እንደናንተ እንደምትወዱት ነው። ከዛ ነጭ ሽንኩርትና ዝንጅብሌን ደግሞ እከትፈዋለሁኝ ማለት ነው። ያው ዛሬ የተፈቀፈቀ ወይ ደግሞ የተፈጨ አይደለም የምጠቀመው። እንደዚህ በተቻለ መጠን ትንሽ ደቀቅ አድርጌ ለመክተፍ እሞክራለሁ። በዚህ መልክ የተከተፈው ስጋዬ ላይ አደርጋለሁ ማለት ነው። አሁን ሁሉም ነገር አሳይቻችኋለሁ በትንሹም ቢሆን። አሁን ቀጥታ ወደ ስራው እንገባለን ማለት ነው። ያው እንዳያችሁት እዚህ ጋር ላርጅ ፓን ጥጃለሁ ማለት ነው፣ መጥበሻ። ከዛ በኋላ 2-3 ማንኪያ የሚሆን ዘይት አረጋለሁ። ኦሊቭ ኦይል ነው የምጠቀመው። ከዛ 1 ማንኪያ የሚሆን ደግሞ ከነጠርኩት ቅቤ አደርጋለሁኝ። ይሄንን ለምደም አረገው የቅቤውን ጣዕም ቶሎ ስጋውን ካበሰልኩኝ በኋላ እጨምራለሁ። ግን ሞር ደግሞ እንደዚህ ሳበስለው በጣም ይጣፍጣልና ጣዕሙም ቆንጆ ነው የሚሆነው። በዚህ መልክ ካልተጠቀማችሁ ተጠቀሙት። ሌላው ደግሞ ነጭ ሽንኩርትና ዝንጅብሌን አት ዘ ሴም ታይም ከስጋዬ ጋር ነው አንድ ላይ የምጠብሰው ማለት ነው። ስጋው የነጭ ሽንኩርትና የዝንጅብሉን ጣዕም እንዲወስድልኝ በማለት ነው እንደዚህ የምጠቀመው እኔ። ከዛ በደንብ አቀላቅለዋለሁኝ። ወጣ ገባ ሲሆን ልክ እንደዚህ ሲሆንልኝ ምንድነው የማደርገው? ያዘጋጀሁትን የድል በርበሬ እጨምራለሁኝ። ያው የድልሁን በርበሬውም ደግሞ ሰርቻለሁኝ፣ ሊንኩን አስቀምጥላችኋለሁ፣ ይረዳችኋል።
ገብታችሁ እዩት። እንደገና ደግሞ አዘጋጅታችሁ ፎቶ የላካችሁልኝ በዚህ አጋጣሚ ዶሮውንም በዚህ መልክ ሰርታችሁ እንደሚጣፍጥ ለነገራችሁኝ ከልብ አመሰግናለሁ። በውስጥም በኮመንት ያስቀመጣችሁልኝ አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁም ያልሞከራችሁ ካላችሁ ሞክሩ ነው የምለው። እንግዲህ በዚህ መልክ አቀላቅየዋለሁኝ ማለት ነው። አሁን ስጋው ውሃ መጥፋት እየጀመረ ነው ማለት ነው። ይቅርታ። ከዛን ግማሹን ሽንኩርት እጠቀማለሁኝ ማለት ነው። ጣዕሙን እንዲወስድና ያው ቆንጆ እንዲሆን ከላይም እጨምራለሁኝ። ግን እንደዚህ ደግሞ ግማሹን አበስላለሁኝ። ከዛ ምንድነው የሚሆነው? ውሃ እየተፋ ይመጣል ማለት ነው። ውሃ እየተፋ ሲመጣ እኔ እንግዲህ እንዳሳየዋችሁ ቶሎ ቶሎ ነው የጨማመርኩት። ሁሉንም ግብአቶች ቶሎ ቶሎ ነው የጨማመርኩት። ለምን ስጋው እንዳይገነትርብኝ ማለት ነው። አሁን ልክ ውሃ የራሱን ውሃ ሲተፋ እዚህ ጋር ጎድጓዳ ሳህን ራሱ ስጋ የነበረበት ጎድጓዳ ሳህን ነው። እዛ ላይ ውሃውን አጠለዋለሁ ማለት ነው። ሪዩዝ አደርገዋለሁ፣ ድጋሚ እጠቀመዋለሁ። ይሄን ማድረግ ያስፈለገው ያው ልንገራችሁ፣ እኔ በብዛት እጠቀማለሁ እንደዚህ ስጋው ውሃ እየተፋ ለማብሰል ስንሞክር ሞር እየገነተረ ነው የሚመጣው ማለት ነው። እና ቶሎ አይበስልም። አንድ ሁለተኛ ደግሞ የሚበስልበት ሰዓት ጊዜ ይወስዳል ማለት ነው። ስለዚህ እኔ በዚህ መልኩ ውሃውን አውጣና አጠነፍፍና እንትኔን ሀያረግና ጋዜን ትንሽ ሀያረጌ እጠብሰዋለሁኝ። ከዛ ልክ ስጋው እየበሰለ ሲመጣ የቀነስኩትን የስጋው ውሃ መረቁን ማለት ነው ጠብ እያረኩኝ አበስላለሁ። ሌላ ደግሞ ደረቅ የምትፈልጉ ከሆነ በራሱ ውሃ ባጠነፈፋችሁት ብቻ መጠቀም ትችላላችሁ። እኔ ግን ትንሽ ረስረስ ያለ ለልጆችም ስለሆነ የማደርገው ውሃ 1 ኩባያ ውሃ እዛ ሶስ ላይ እጠቀማለሁ፣ አደርግበታለሁ ማለት ነው። ሞር ትንሽ ውሃ እንዲኖረው። አሁን እዚህ ጋር እንዳያችሁት ብላክ ፔፐሩንና ቁንዶ በርበሬና ኮሮሪማ ግማሽ ሲሆን አስገባለሁ ማለት ነው። ያው እንዳያችሁት መረቄን አደርጋለሁ ማለት ነው። 1 ኩባያ ጨምሬበታለሁኝ እዛው ላይ። ከዛ በዚህ መልክ አበስለዋለሁኝ የተወሰነ። ያው እንትኑ ላይ ሳህኑ ላይ ያያችሁትን ውሃውን ወይ ደግሞ ሶሱን ሁሉንም ነው የምጠቀመው ማለት ነው። ከዛ በዚህ መልክ አብስዬው እመለሳለሁ። እሺ ተመልካቾቼ፣ አሁን ይኸው እንደምታዩት የራሱን ውሃ ትንሽ መጧል ማለት ነው። ስጋችንም ደርሷል። አሁን ከትፍ ያዘጋጀሁትን ቲማቲም እጨምራለሁኝ። ቲማቲም ያው አዘ ኦፕሽን መጠቀም ትችላላችሁ ማለት ነው። የማትፈልጉ ከሆነ ቲማቲም አለመጨመር ይቻላል። እኔ ግን ቲማቲም የምጠቀመው ያው ሶሱ መረቁ ልልድ ብሎ እንትን እንዲልልኝ ነው ማለት ነው። ቆንጆ መረቅ እንዲኖረው ነው። እንደዚህ ሽር ያለ ውሃ እንዳይሆን ነው የምጠቀመው ማለት ነው። ጨው ጨምሬያለሁኝ። አሁን ቀደም ያስቀረውትን ነጭ እንትን ሽንኩርት ሽንኩርቱን አረጋለሁ። ምክንያቱም አሁን ለምግብነት ደርሷል ማለት ነው። ስለዚህ ፍሬሽ ሽንኩርቱን ደግሞ ከላይ አደርጋለሁኝ በዚህ መልክ። ከዛ በኋላ 5 ሰከንድ እጠብሰዋለሁ ማለት ነው አብሬ። ከዛ ቃሪያዬንም እጨምራለሁኝ። ሌላው እዚህ ጋር ምንድነው ማለት የምፈልገው፣ ምናልባት የተዘጋጀ ድል ከሌላችሁ ቤት ውስጥ ማለት ነው በርበሬያችሁን ትንሽ ጨው፣ ኮረሪማ፣ ዘይት እና ትንሽ ለብ ያለ ውሃ አድርጋችሁ አቀላቅላችሁ በዚህ መልክ መጠቀም ትችላላችሁ። ግዴታ የተዘጋጀ ቤት ውስጥ በዛ ብቻ አይደለም ለማለት ፈልጌ ነው እዚህ ጋር። ከዛ አቀላቅላለሁኝ በደንብ አርጌ ማለት ነው። መጨረሻ ላይ ያው ከላይ ቅቤ አደርጋለሁ። 1 ማንኪያ የሚሆን ቅቤ አደርጋለሁ። እንደምታዩት ቆንጆ ነው። ሽታውም ልነግራችሁ አልችልም። እውድ ያለ ነው። በዚህ መልክ አርጋችሁ ሞክሩት። ከፈለጋችሁ ደግሞ ሞር ውሃ መጨመር ከፈለጋችሁ ሞር ውሃ ለስለስ ያለ የምትፈልጉ ከሆነ
ሞር ውሃ መጨመር ይቻላል እና እኔ የተጠቀምኩትን ቴክኒክ ውሃውን አጥልላችሁ ከዚህ በፊት ካልተጠቀማችሁ እዛ መልክ ተጠቀሙ። እውነት አምላችሁ ትወዱታላችሁ። እንደገና ደግሞ ጊዜ ቆጣቢ ነው። ቶሎ ነው በቃ የሚደርሰው ማለት ነው። በ15 ደቂቃ ውስጥ አጠብቁት። እንግዲህ የበሬ ስጋ አይመስልም፣ ግን ያው እንደዚህ በሱ በ15 ደቂቃ ውስጥ ወጥቶልናል ማለት ነው። በጣም ቆንጆ ነው። ትንሽ ያው ከላይ አስገብቻለሁ መጨረሻ ላይ የሮዝመሪ ፓውደሩን አስገብቻለሁ። አይ ቲንክ አልፎታል መሰለኝ፣ አልገባም ካሜራ ውስጥ አላበዛውም። ትንሽ በተና አድርጌበታለሁ። እንግዲህ በዚህ መልክ የዛሬ የአዋዜ ጥብሴ ተሰርቷል ማለት ነው። በጣም ነው የሚጣፍጠው። እንግዲህ ገበታ ላይ ልንቀርብ ነው። አብራችሁኝ እስከዚህ ሰዓት ድረስ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ለምትሰጡኝ አስተያየት፣ ሼር ለምታደርጉልኝ፣ አይዞሽ በርቺ ከጎንሽ ነን ተስፋ አትቁረጭ ይላላችሁ፣ በአጠቃላይ እግዚአብሔር ያክብርልኝ፣ እግዚአብሔር ውለታችሁን ይክፈለው ነው የምለው። አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። ይሄ ቪዲዮ ያው እንደተለመደው ጠቃሚ ነው፣ ጥሩ ወደነዋል ብላችሁ ካላችሁ ሼር በማድረግ አሁንም እንድትተባበሩኝ መልካም ምኞቴ ነው ማለት ነው። መልካም ጊዜ ተመኘውኝ። ባባይ